ሰላም ጤና ይስጥልኝ ክብራትና ክብራት ዛሬ የምናየው እንግዲህ ስለ ሲቪል 3D 2019 ሩት ዲዛይነር ሶፍትዌር ነው። ስለዚህ እሱን እንዴት ስታርት እንደምናደርግ እንዴት ዳታ ኢንፑት እንደምናደርግ አዲስ ሶፍትዌር ነው። ሶ ኦልሞስት ከአውቶካድ ጋር የሚገናኝ ሶፍትዌር ነው። ስለዚህ እንደ ጀማሪ ለዚህ ሶፍትዌር ጀማሪ ለሆነ ሰው ምን ፓርቶች አሉ የሚሉትን ሃይላይት እሰጣችኋለሁ። ስለዚህ እዚህ ጋር እንግዲህ ጀነራሊ ስለራሴ ኤክስፕረስ ለማድረግ ያክል እኔ ተመላሽ ብርሃን እባላለሁ። በደብረ ብርሃን ዩኒቨርሲቲ የሲቪል ዲፓርትመንት አስተማሪ ነኝ። ሶ ጋ ስለ ፓርት 1 ዩዘር ኢንተርፌስ የዚህ የሲቪል 3D ዩዘር ኢንተርፌስ ምን ናቸው የሚሉትን ወደ 8 ዋና ዩዘር ኢንተርፌሶች አሉት። ሶ አፕሊኬሽን ሜን ነው የምንለው አለ፣ ሪብን ቦክስ ኦር ሪብን ታብ የምንለው አለ፣ ዜን ቱል ስፔስ የምንለው አለ፣ ፓኖራማ የምንለው አለ፣ ደን አፕሊኬሽን ፓሌት የምንለው አለ፣ ኤንድ ኩዊክ ስታርት ቱልባር አለ፣ አውቶካድ ወርክ ስፔስ አለን። መጨረሻ ላይ ስለ አውቶካድ ታስክ ባር እናያለን ማለት ነው። ስለዚህ እስኪ ስለ መጀመሪያው አፕሊኬሽን ሜኑ ስለሚለው አፕሊኬሽን ሜኑ this enables to open both new and existing drawing, save as export into different file format የተለያየ ፋይል ፎርማት ቢኖረን ሶ ዚ ወደ አፕሊኬሽን መተን ስናይ ይሄ አፕሊኬሽን ሜኑ የምንለው ዚ ኤ መለከት ያላት እጅ ናት። ሶ እሷን ድሮፕ ዳውን አሮን ስንነካ ልክ አፕሊኬሽን ሜኖች እዚህ ጋር ይመጡልናል። ስለዚህ ኒው ድራዊንግ ክሬት ለማድረግ ኦር ደግሞ ኤግዚስቲንግ ኦፕን ለማድረግ ያለንን ሴቭ ለማድረግ ሴቫስ ለማድረግ ወደ ሌላ ፋይል ፎርማት ኤክስፖርት ለማድረግ ለምሳሌ እዚህ ጋር DWF አክቹአሊ እንደምታውቁት ያው የአውቶካድ ፎርማት ነው። DWFX 3D DW የተለያዩ የአውቶካድ የሲቪል 3D ፎርማት ራሱ አለ። በሱ ፎርማት ኤክስፖርት ማድረግ እንችላለን። ኢቭን ወደ PDF ፎርማት ኤክስፖርት ማድረግ እንችላለን። የሰራነው ስራ ማለት ነው። እዚህ ጋር ፐብሊሽ ማድረግ ከፈለግን ወደ ኢሜል ሊሆን ይችላል፣ ወደ ተለያየ ሴንድ ለማድረግ ፕሪንት ለማድረግ ከፈለግን ሌሎችም አሉ። ሶ ይሄ አፕሊኬሽን ሜኑ ይሄንን ይመስላል። ደን ከአፕሊኬሽን ሜኑ ስንሄድ ቀጣይ የምናገኘው ሪብን ታብ ነው። ሪብን ታብ it contains various different tab like home, insert, annotate, analyze, which enable us to access all of the commands. በአብዛኛው እዚህ ሲቪል 3D ላይ ስንሰራ በአብዛኛው ብዙ የሆኑ ኮማንዶችን ከዚህ ከሪብን ታብ ነው ኮማንድ ልናደርግ የምንችለው። ስለዚህ ወደ ቴሩ ስንመጣ የሪብን ታብ የሚባለው እዚህ ጋር የምታዩት ሰፊው። ስለዚህ ሆም፣ ኢንሰርት እያንዳንዱ ሪብን ታብ ምን አለው? ሌሎች በስሩ የተለያዩ ታቦች ወይም ደግሞ ኮማንድ የምናደርግባቸው ዲያሎግ ቦክስ የሚመጡበት ታቦች አሉት። ስለዚህ ከዚህ ከሆም ጀምረን ኢንሰርት፣ አኖቴት፣ ሞዲፋይ፣ አናላይዝ፣ ቪው፣ ማኔጅ ለማድረግ አውትፑት ስለ አውትፑታችንን ማኔጅ ለማድረግ ሰርቬይ፣ ሀውቶ፣ ዴስክፍራ እነዚህ ጠቅላላ እዚህ ጋር ያሉት ይሄ ሪብን ታብ እንለዋለን ማለት ነው። ሶ ሞስት ፕሮባብሊ ግን ብዙ ስራዎቻችንን ስንሰራ እዚህ ሆም ታብ ላይ ሆም ታብ ኦፍ ዘ ሪብን ማለት ነው። እዚህ ላይ ነው ልናገኝ እንችለው። ለምሳሌ ፖይንት
ኢምፖርት ለማድረግ ሰርፌስ ክሬት ለማድረግ ፓርሴል ክሬት ለማድረግ አላይመንት ፕሮፋይል ኮሪደር እነዚህ ክሬት ለማድረግ እዚህ ሆም ታብ ኦፍ ሪብን ላይ ነው የምናገኘው የተለያዩ ላይን ፊቸሮችን ሰርክል የተለያዩ ላይን ፊቸሮችን ክሬት ለማድረግ እዚህ ሆም ላይ አለ ስለ እዚህ ጋር እና ኦፍሴት ሚረር ምንላቸው እዚሁ አሉ ሙቭ እና ኮፒ እዚህ ጋር ደግሞ እንደምታዩት የላየር አለ የሰራነው ስራ ማለት ነው ኦን ኦፍ ለማድረግ ወይ ደግሞ ለማቆጣጠር የሚጠቅመን እዚህ ጋር ላየራችን ላይ ፕሮፐርቲ መክፈት እንችላለን ሆም ታብ ኦፍ ሪብን ላይ ማለት ነው ኢንሰርት ታብ ላይ ፖይንት ኢንሰርት ለማድረግ ዳታ ማለት ነው ከሰርቬይ ዳታ የተለቀመ ዳታ ለምሳሌ ኢምፖርት ለማድረግ የተለያዩ ፋይሎችን ኢንሰርት ለማድረግ እዚህ ኢንሰርት ውስጥ እንጠቀማለን ሌላው እነዚህ ሞዲፋይ ለማድረግ ሞዲፋይ እንጠቀማለን ቪው ላይ ስንመጣ ደግሞ ለምሳሌ እዚህ ቪው ላይ መተን የተለያዩ ሁለት ፓርት ያለው ለምሳሌ ፕሮፋይል እና አላይመንታችንን ፓራራሊ በሁለት ቦታ ክፍሉ እንዲያሳየን ብንፈልግ እዚህ ቪው ላይ እንገባና ቪው ፖርት ኮንፊግሬሽን ብለን ዘን ቱ ቨርቲካል ኦር ቱ ሆሪዞንታሊ ኦር ቨርቲካሊ እንዲያሳየን ሁለቱንም ከላይና ከታች ከፈለግን ቱ ሆሪዞንታል እንለዋለን ከጎንና ከጎን አድርጎ እንዲያሳየን ማለት ፕሮፋይሉን በቀኝ አላይመንቱን በግራና ቀኝ አድርጎ እንዲያሳየን ቱ ቨርቲካል ብለን ክሊክ ስናደርገው ሁለቱን ጎን ለጎን ያመጣልናል ማለት ነው ስለዚህ እንግዲህ እነዚህ የሪብን ታብ የምንላቸው የሲቪል 3D ዩዘር ኢንተርፌስ ነው ዘን ሪብን ታብ ካየን ስለ ሪብን ታብ ኔክስት የሚሆነው ቱል ስፔስ ነው ቱል ስፔስ የምንለው እንግዲህ በቱል ስፔስ ስር ፕሮስፔክተር ሴቲንግ ሰርቬይ ኤንድ ቱልቦክስ ምንላቸዋሉ ፕሮስፔክተር ላይ all of the data relating to all point surface alignment profile and any other object from drawing can be accessed edited and rebuilt from this tab ፕሮስፔክተር ላይ ማለት ነው ስለዚህ ፕሮስፔክተር ላይ ያንዳንዱ የምንሰራውን ነገር ኤዲት ለማድረግ አክሰስ ለማድረግ ፕሮስፔክተር ላይ ነው የምንጠቀመው ሴቲንግ የድራዊንግ ሴቲንግ ለማስተካከል ሌላው ደግሞ እዚህ ጋር ሰርቬይ የምንለው ሰርቬይ ዳታቤዝ ክሪት ለማድረግ ቱልቦክስ የምንለው ደግሞ ሪፖርት በተለያየ ሪፖርት ለማውጣት በፒዲኤፍ ሊሆን ይችላል በምንፈልገው ፋይል ፎርማት ለማውጣት ይጠቅመናል ማለት ነው ሶ እዚህ ጋር ቱል ስፔስ የምንለው ዲያሎግ ቦክስ ወይም ዩዘር ኢንተርፌስ ይሄ ነው ቱል ስፔስ ስር ምን አላለን ፕሮስፔክተር አለ ደን ሴቲንግ እዚህ ጋር አለ ሰርቬይ ቱል ቦክስ አለ ስለዚህ የምንፈልጋትን ተለያለን መጠቀም እንችላለን ለምሳሌ በፕሮስፔክተር ስር ፖይንት ክሪት ለማድረግ ፖይንት ግሩፕ ክሪት ለማድረግ ሰርፌስ ክሪት ለማድረግ አላይመንት ኤዲት ክሪት እናደርገው ከዚህ ከፕሮስፔክተር ታብ ኦፍ ቱል ስፔስ ላይ ነው ስለዚህ ይሄ ቱል ስፔስ እዚህ ጋር እየሰራን እያለን ማጥፋት ወይ ደግሞ እንዲመጣ አውቶማቲካሊ ወደዚህ ማውዙን ሳንቀሳቀስ እንዲመጣ ማድረግ እንችላለን ስለዚህ እዚህ ጋር ቱል ስፔስ ወደሚለው ማውዜን ሳንቀሳቀስ እንዲመጣ ማድረግ እችላለሁ and then when I want to work the user interface እዚህ ጋር እየሰራው ያለው ሰራለው then ከሰራው በኋላ ቱል ስፔስ ላይ ያሉ አፕሊኬሽኖችን ወይም ደግሞ ታቦችን ስፈልግ ወደዚህ ማውዜን አጥቼ መጠቀም እችላለሁ ማለት ነው ስለዚህ ስለ ቱል ስፔስ ይኛል ካየን ኔክስት ደግሞ ወደ አራተኛው ስንሄድ ፓኖራማ ዊንዶው እናያለን ፓኖራማ ዊንዶው
ብዙ ጊዜ እየሰራን ያለን ኤዲት በምናደርግ ጊዜ ኤዲቲንግ ቦክስ ነው። ስለዚህ በዚህ ታይም የሚመጣ ነው። ስለዚህ ምሳሌ እስኪ ከፍተን ፓነል ዊንዶውን ቀጥታ መክፈት አንችልም። አክቹዋሊ ኤዲቲንግ ኦፕሽን በሚኖር ሰዓት ነው ሊመጣልን የሚችለው። ስለዚህ ኤዲት በምናደርግ ሰዓት ማለት ነው። ምሳሌ እዚህ ጋር የምታዩቸው የተለያየ ነገር ኤዲት ለማድረግ ስፈልግ ሊመጣ ይችላል። ለምሳሌ ወይ ደግሞ እዚህ ፖይንት ኤዲት ብዬ ፖይንት ስለሌለኝ አሁን ኤዲት ባረግ ይመጣልኝ ነበር። actually let me try and ፋይል ላስገባና እስኪ እናያለን። ሽፖርት ላድርግና ለምሳሌ እዚህ ጋር አንድ ፕሮጀክት ኦፕን አደረግ። እዚህ ፕሮጀክት ኤዲት ማድረግ ብፈልግ ፖይንቱን ኤዲት ማድረግ ብፈልግ ስለዚህ ኤዲት ፖይንት ስለው the panorama window will come like here። ስለዚህ ፖይንት ኤዲተር ፓኖራማ ዊንዶ ነው ማለት ነው። ስለዚህ ጋም ኤዲት ማድረግ የምፈልገው ነገር ካለ ኤዲት አድርጌ መዝጋት ይችላል። በዚህ ፖይንት ኤዲተር እና ያየነው ሌላ ሰርፌስ ኤዲተር የተለያዩ ኤዲተሮች ይኖራሉ ፓኖራማ ዊንዶ። ስለዚህ ፓኖራማ ዊንዶ ከምንሰራው ስራ ጋር ኤዲት በምናደርግ ሰዓት ሊመጣልን የሚችል ነው ማለት ነው። another or the fifth user interface of this civil 3D design software is application palettes. This application palettes are tool palette and properties are major component of application palette that contain individual palettes. Those palettes can be opened from home tab of the ribbon. So that can be just open from the home tab of the ribbon. Home tab of ribbon ማለት ነው። ለምሳሌ insert tab of ribbon እዚህ ጋር አለ። ስለዚህ home tab of ribbon ላይ ገባና ስለዚህ እዚህ ጋር application palette ማግኘት እችላለሁ ማለት ነው። ስለዚህ እና toolspace prospector የመሳሰሉትን እዚህ ጋር property tool palette ከዚህ ነው ማለት ነው። ስለዚህ tool palette እዚህ tool palette ከዚህ ነው ከፍተው ማለት ነው። ሶ የነዚህ ጥቅም ደግሞ የተለያዩ የምንሰራውን ስራ ፕሮፐርቲውን ለማውጣት ጥቅሙ another user interface is quick start toolbar. Quick start toolbar which is just located at the top of the window. Here እዚህ ጋር እናያቸው እዚህ ጋር ሙሉ እስከዚህ ያሉት እንላቸዋለን quick start toolbar እንላቸዋለን። quick start toolbar እዚህ ጋር እንደምታዩት። ስለዚህ እዚህ ጋር የምንፈልገው ማንኛውም ከሪብን ታብም ቢሆን የምንፈልገው ማንኛውም አፕሊኬሽን ወደ quick start toolbar አመጣን ቀጥታ ስራ በምንሰራ ሰዓት ቶሎ አክሰስ እንድናደርግ ቶሎ እንድናገኘው ቶሎ ለመክፈት እዚህ ጋር quick start toolbar ላይ መጨመር or add ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር by default ብዙ ጊዜ የሚመጡት to create new project new ምትላለች and to open new project open and save as ሚሉ ይኖራሉ። open from the web and print ለማድረግ undo and redo እነዚህ ይኖራሉ። ነገር ግን የሌሉትን ደግሞ ወደዚህ ወደ quick ለመጨመር እንችላለን ማለት ነው። another one is or the seventh
user interface is AutoCAD workspace. AutoCAD workspace. So AutoCAD workspace እንግዲህ እዚህ ጋር ሲቪል ስሪዲ የሚል እናያለን። ለዚህ እዚህ ጋር ስናይ ይሄ ሲቪል ስሪዲ ወይ ደግሞ ሮድ ዲዛይን እያደረግን ከሆነ ይሄን መስራት እንችላለን። ያው እንደምታውቁት ይሄ ሲቪል ስሪዲ AutoCAD የሚሰራቸው ማንኛውም ስራዎችንም ይሰራልናል። ስለዚህ AutoCAD ደግሞ የቤት ዲዛይን ከሆነ የምንሰራው እዚህ ጋር ገብተን ወደ ድራፍቲንግ ኤንድ አኖቴሽን መቀየር እንችላለን ማለት ነው። ወደ ደግሞ 3D ሞዴሊንግ የምንሰራ ከሆነ ወደ 3D ሞዴሊንግ የመሳሰሉት ሌሎች አፕሊኬሽኖች አሉ። ስለዚህ እዚህ ጋር AutoCAD ወርክ ስፔሳችንን መቀየር እንችላለን ማለት ነው። ስለዚህ ድራፍቲንግ ኤንድ አኖቴሽን ብለን ከቀየር ነው እዚህ ጋር ሊሰራልን የሚችለው የሮድ ዲዛይን ሳይሆን እዚህ ጋር የተለያዩ ያው ከዚህ በፊት በAutoCAD 2007 ምናምን የምንጠቀምባቸው ነው የሚሰሩልን ማንኛውንም ስራ እዚህ ጋር ሊሰራልን ወይም ደግሞ ማንኛውም አፕሊኬሽን ልናገኝ እንችላለን። ስለዚህ ወደ ሲቪል ስሪዲ ለማመን ሲቪል ስሪዲ የሚለውን መቀየር ይኖርብኛል ማለት ነው። ስለዚህ ይህን ሁሉ ነገር ወይ ደግሞ AutoCAD ወርክ ስፔሳችንን መቀየር የምንችለው ከዚህ ከAutoCAD ወርክ ስፔስ ዩዘር ኢንተርፌስ ኦር ሚኑ ላይ ነው ማለት ነው። በመጨረሻ የምናየው AutoCAD ታስክ ባር ነው። AutoCAD ታስክ ባር እንግዲህ በመጨረሻው የሲቪል ስሪዲ በመጨረሻ ወደ ታች ላይ የምናገኘው ማለት ነው፣ ግርጌ ላይ ማለት ነው። ስለዚህ ይሄ AutoCAD ታስክ ባር ላቸው አት ቦተም የሚገኙ ሲሆኑ የተለያዩ ኦብጀክትን ለማድረግ ኦብጀክት ስናፕ፣ ኦርቶጎናሊ፣ ፖላር የመሳሰሉትን AutoCAD ላይ ስንሰራ የነበረውን የምንሰራባቸው ማለት ነው። moreover at the right in that there is a customization tool which enables us to customize all taskbar that were hidden from the AutoCAD taskbar. AutoCAD taskbar ላይ እዚህ ሲቪል ስሪዲ ታስክባር ላይ የሌሉትን ደግሞ እዚህ ጋር ገብተን ከስተማይዜሽን የሚለው ላይ ማለት ነው ቲክ በማድረግ እንዲመጡ ማድረግ እንችላለን ማለት ነው። ስለዚህ ራይት የተደረጉት እዚህ ላይ ዲስፕሌይ የሆኑ ናቸው። ዲስፕሌይ እንዳይሆኑ ከፈለግን እንዲቀነሱ ከፈለግን ማርክ የሆኑትን አንማርክ ማድረግ ነው። እንዲመጡ የምንፈልጋቸውን ማርክ በማድረግ እዚህ AutoCAD ታስክባር ላይ እንዲመጡ ማድረግ እንችላለን ማለት ነው። so this is all about for describing about a user interface of civil 3D software. Thank you for watching. If you want to get another video, just subscribe, and next I will come with another video tutorial.